18 ዓመት በኋላ እንግዲህ ወደ ሚዲያ መጥቶ የልቡን ሲያወራ የምንከታተለው በጣም ተወዳጅ የሙዚቃ ሰው አለ። ያ ማን ነው? አበበ ተካ። ከመልክቱ በኋላ ዚ መጣና ከኔ ጋር ቆይታ ያደርጋል ሰይፉ በኢቢኤስ። ጤና ይስጥልኝ፣ እንደምን አላችሁ? ሰይፉ በኢቢኤስ ከአሜሪካን ስፔሻል ፕሮግራም። የብዙዎቻችሁ ጥያቄ ነው አሜሪካ ነገር ስመጣ አባከ ሰይፉ አበበ ተካ ጠፋብን። በጣም እንወደዋለን። በጣም ለበርካታ አመታት የሙዚቃ ስራዎችን ካቀረበ በኋላ አሜሪካ ነገር ሄደ። እናም በመልክ እንኳን ካየነው በጣም ብዙ ጊዜ ነው ካገኘው አላችሁኝ። እኔም ማስጨገርኩት እዚህ የሰይፉ በኢቢኤስ ጊዜያዊ ስቱዲዮ ተገኝቷል። አብዬ እንዴት ነው? እግዚአብሔር ይመስገን። የልባችን እናወራለን። እስኪ አስቸርስ እንግዲህ ለጤናችን እንዴት ነው? ሁሉ ነገር አማን ነው? አብዬ እግዚአብሔር ይመስገን ደህና ነው። ከኢትዮጵያ ቆጣ ስንት ጊዜ ሆነ? 97 መጨረሻ መሆኑ ነው። 18 ዓመት አካባቢ። አዎ። ያው መቼም አበበ ሲባል ብዙ ሰው የሚያስታውስ በተለይ አለቅሳለሁ አለቅሳለሁ ዘፈን፣ በተለይ ደግሞ ከፍቅር ጓደኛ ጋር በጊዜው ከዛ ጋር በተገናኘ የእሷ መለያየት ትልቁ ጉዳይ እሱ ነበር ትዝ ይለኛል። አልበሙ ሲወጣ እንደውም እሷ አሜሪካን ሀገር ስለሄደች እሷን እያሰብክ እንደምትሰራው ይነገር ነበር። ያ ዘመን ትዝ ይላል አይደል? በደንብ አስታውሳለሁ። በደንብ ምናልባት አዲስ ትውልድ አያውቀውም ብዬ አስባለሁ። ታዲያ ትክክል ምን ነበር አሁን በጊዜው የናለቅሳለው የነሰው ጥሩ ዘፈን ሚስጥራት ምንድን ናቸው? ናፍቆት። ፍቅር ማለት እንደኔ አስተሳሰብ አብሮ ሲኖሩ መላመድ መዋደድ ነው የሚሆነው። ስትላይ ብቻ ነው ፍቅርን እንደዚህ ማየት የምትችለው። በአይን ወይም በነፍስ ውስጥ ፍቅርን ማየት የምትጀምረው ስትላይ ነው። ክርስቶስ ይያለና ከሄደ በኋላ እንደማለት ነው። ያ ደግሞ ወደ ሰው ውስጥ መልሶ ደግሞ ሰዎች አብሮ ሲኖሩና ከተላዩ በኋላ ለጥቂት ደቂቃም ቢሆን ስትላይ በዛ ውስጥ ናፍቆት ይኖራል። ከዛ ፍቅር ይሆናል ማለት ነውና አብሮ መኖር መላመድ መደጋገፍ መዋደድ ይሆናል። ፍቅር ግን መለየት ነው በእኔ አስተያየት። የፍቅር ጓደኛ በጊዜው ኢትዮጵያ እስኪ እንዴት ነበር የተዋወቃችሁት? ከአሁኗ ባለቤት በጊዜው ደግሞ ከተለየች ፍቅረኛ ጋር የተዋወቅ ነው? በ19 እንደ ኢትዮጵያ አቆጣጠር 78 ዓመተ ምህረት በ603 ኮር ውስጥ በሙዚቀኛነት በተቀጠርንበት ጊዜ ነው የተያየ ነው። እና ከዛ ጊዜ ጀምሮ ወዳት ነበር። እሷ ምናት ሊገባትም ላይገባትም ይችላል በተወሰነ መልኩ። ግን እሷ ያንተ በዘፋኝነት ነው ያለ? በዘፋኝነት። እሷስ የእሷ ሙያ ተወዛዋዥ ነበረች እሷ። እና ከዛ ጊዜ 78 እንደ ኢትዮጵያውያን አቆጣጠር ማለት ነው። ከዛ ከ2-3 ዓመት በኋላ ነው አብረን መኖር የጀመርነው። ከዛ በኋላ እንግዲህ እሷ ተለይታ ካንተ ወደ አሜሪካ መጣች። አዎ። ያኔ አቤ ብቻዬነት አስጨነቀው? እጅግ በጣም። ብር ዘጋ፣ በቃ ማልቀስ ጀመረ። እጅግ በጣም እንደውም ትዝ ይለኛል አለቅሳለሁ ተሰራ፣ ሰው ጥሩ ተሰራ። ይሄን ሁሉ የምትወክለው ታጉት መስለኛል። አዎ። መቶ ሰው ጥሩ ሙሉ ለሙሉ ያንተ ነው?
የኔ ነው እንደውም ዘፈኑ እንደውጣ ትዝ ይለኛል እንደው ስም መጥራት አያስፈልግም አሁን የኔ ነው ብዙ ነገሮች ነበሩበትና አንዳንዶች እንደው ባዘፋፈን እንኳን ያስታውቀም ሲያለቀስ ምናምን ይሉ ነበር በጊዜው ያንተ ለመሆኑ ሰው ጥሩ ምንድነው ማስረጃ በመጀመሪያ እኔ ከዛ ሰዎችም አሉ አብረው የሰራሁት ማለት ስፈጥረ ነበር አዱኛ ቦጋ ላይ ይባላል ከሱ ጋር ነው የሰራ ነው እሱ ተኝቶ ነበር እና በህልም ዓለም አይቼ ነው ዘፈኑ የመጀመሪያው እንዳንቺ አላየ ሚለው ፓርት እንደዚህ መስራት እሷ ነች የመጀመሪያው የመጣችው እና እሱን ከተኛ በቀስቅሼ ያዘን እሱን ስንል ስንጮህ አደረ ማለት ነው በአጋጣሚ አስታውሳለሁ በሬ ላይ ውሻ ነጭ ውሻ ጥለው ሄዱ ህፃን ውሻ ማለት ነው እና እሷ ትጮዋለች እኔ እጮዋለሁ እሷ ትጮዋለች ከበሬ አምጥቼ ቤት ሰራውላትና እንደገና ወደ ሰው ጥሩ ገባ እሷም ታለቅስ ነበር እኔም ማለቅስ ነበር ሙሉ ሌሊት ማለት ነው እና የሁለታችን የውሻውም የኔ ሙጤት ነው ያ ስለዚህ ዜማው ላይ ውሻው አለች አለች መጥቶ በጣም እንደውም አንድ አልበም ነው ሳውን ያለ አዎ የመጀመሪያ አንድ በካሴት አለኝ ሁለተኛ ካሴት ሰው ጥሩ ነው ሰው ጥሩ ነው አዎ አዎ ይበልጥ ከሰውም ጋር ያገናኝ ሰው ጥሩ ነው እንደውም ትዝለኛል የውድድር ተደረገ አይደል የዘፈን ውድድር በጊዜው አዎ አንደኛ ወጣ አዎ ወርቅ ተሸለምክ ተሸለምኩ የት አለቻች ወርቅ ለእናቴ የሰጠዋት ስጦታ አዎ ስንት ግራም ነበር 15 ትዝለኛል በቃ ከዘፈኑ በላይ ደግሞ ያንተ አክሽን በጣም ይመስጥ ነበር በጊዜው አዎ ስትታመም አይኔን ጨፈነ እዚች ጋር ይዘ ነበር ምዘፍነው ያ ምን የተለየ ሚስጥር አለው እንዴ አለው ድምጽን የመጨረሻው ማስተር ሳውንድ የምትሰማው ጭንቅላት ውስጥ ነው ይሄ ቲዘው ጭንቅላት ውስጥ ነው ድምጽ የሚመጣው ስለዚህ ነገሮች ለምሳሌ በትክክል የተሰጣህን መስመር እንዳትስት የሚያደርግ ማለት ነው ከዛ መስመር እንዳትወጣ የሚያደርግ ጆሮን ስትይዝ እንዲህ ከሆነ ግን ብዙ ነገሮች ነው የምትሰማው እና ከተሰጣህ መስመር በአማርኛ አገላለጽ ልግለጽልህ ከተሰጣህ መስመር የመውጣት እድልህ ሰፊ ነው ስለዚህ ከዛ መስመር ላለመውጣት ይህን ስትይዝ በትክክል በልብህም በጭንቅላትህ መስማት ትጀምራለህ ማለት ነው ትክክለኛ ስሜትህን ለማውጣት ይረዳሃል በትክክል አይነ ሲጨፈን ደግሞ ከብዙ እይታዎች ውጭ ትሆናለህ ወደ ውስጥ ወደምትፈልገው ዓለም ውስጥ ትገባለህ ማለት ነው እና ልክ ስትገልጥ ብቻ ነው የት እንዳለህ የምታውቀው የት እንዳለህ መሆንክ ብታቅም እንኳን የመርሳት እድል አለህ አይነን ስትጨፈን ማለት ነው የመሄድ ጉልበት ካለ እና ራሴን በቃ ራስ በቃ ስሜት ውስጥ የሚከትህ የራስህን መንገድ ይመስለኛል በጊዜው ትዝ ይለኛል አዘፋፈን ላይ እንዲህ የምትላት ነገር ነበረችና ብዙ ጊዜ እንደው አቤን ባገኙ ጠይቀዋለሁ ስል ነበር መልሰልኛል እስኪ መቼም የድሮ ታሪክህን እንፈታተሻለን አብይ የልባችን አለም እናወራው ዛሬ ትክክል በድጋሚ ቸርስ እሺ ቴንኪው ተመልካቾች በጣም አሜሪካን ላይ ሙቀት አለ የፕሮግራሙ ባህሪ ሆኖ ነው እንዴ አንቄ እንጂ በጣም ሙቀቱ ከአቅም በላይ ነው ፊፋ ላይ እንኳን ያው ያለ ማንጫ ላይ ለእንዴት ነው በረፍት ላይ ረፍት ተጀምሯልና ማህል ላይ ሁሉ ውሃ መጠጣት ጀምሯል ሙቀቱ በጣም አይለኛ ነው እና ለዛ ነው ለማለት ነው እስኪ ወደ ኋላ መልሳለሁ ምክንያቱም የድሮውን አቤንም ለማወቅ ይረዳናል በያስባለሁ ይመስገን ለወዳጅ ዘመዶች ለፌስቡክም ይመስገን ፎቶዎችን ሰብስብ አድርጋለሁ በፎቶ ላይ ያለ ምንም ሳልሳቀቅ በጠየቀህ ቅሬ የለም ችግር የለም አንዳንድ ፎቶ በተስተው ወደ ኋላ በመልሰም ችግር የለም በደስታ የድሮውን አቤን ነው በደስታ የድሮውን አቤ ኩርምት ብለህ ነው
በዙሪያ የሆነ በጣም ብዙ ሻማ አለና ትንሽ ለየት ያለ ነገር ነው ማይዋብዬ ይሄ ፎቶ ምንድን ነው? ዋው በዚህ ጊዜ ከባለ ጸጎች ተርታ ለመቆም እንደ ድሆችም ድሆች እንደ ድሆች ድሆች የመሆን እና በዚህ መሃል ውስጥ ብዙ የሚታየኝ ነገር ነበር። በሁለት ጓደኞች መሃል በመልካም ጓደኝነትና በሌላኛው ቃሉን በማልጠራው በሌላኛው ጓደኝነት መሃል ያለው ልዩነት በማጣት በማግኘት በጤና በህመም ብቻ በሁለት ሐሳብ ውስጥ ሆኜ ነው ይሄን የሰራሁትና ከዚህ ወደዚህ ያለው በነጭ ሻማ ነው የሰራሁት። ከዚህ ወደዚህ ብዙዎቹ በጥቁር ናቸውና ብዙዎቹ እዚህ ጋር ብዙ ነገሮች አሉ። ለምሳሌ እዚህ ጋር የተሰቀለ ሰው ታያለ። እዚህ ግሩ ስር ብዙ ጦርነቶች፣ ታንኮች፣ ወታደሮች ምናምን ነበር ማደርገውና የክፋቱን ዓለም ለመግለጽ በዚህኛው በኩል ያስቀመጥኩት ነገር ነው። ያኛው ደግሞ እንደ ምሳሌ የማቀርበው በኔና ባበው ብርሃኔ በጣም የምወደው ጓደኛዬ ስለሆነ አሁን ደግሞ ብዙ የምወዳቸው ጓደኞች አሉኝ እግዚአብሔር ሰጥቶኝና የሱና የኔን ጓደኝነት ህይወት ባንተ ትብስ አንተነት ያለውን ህይወት ለመግለጽ እዚህ ጋር እንደምታዩ የሙስሊሞችን እምነት መስጊድ ነው ሲጋለው ሲጋ ቸርች ነው መስቀሉ ይሄን ሁሉ የምትሰራው በሻማ ነው? በሻማ ነው መስቀሉ። እኔ ትዝ ይለኛል እንደውም በጊዜው አበበ ተካ ይዘፍናል ትልቅ ገንዘብ ይሸለማል ሻማ ነው ባስቤዛው ያነደዋል ትገባለ ሻማ ነው ትገባለ ሻማ ነው። ጓደኞቹ ሁሉ ግራ ተጋብተው ነበር። አሁን የቤት ውስጥ የተነሳው ፎቶ ነው። እንደውም ለአቤ በቃ ምንም ጊፍት አትስጡት ከሻማ ውጭ ለሚባልበት ዘመን ነበር። ሻማና አቤን ምን አዋደዳቸው? በሻማ ውስጥ እንደሚባለው የቀለጡ ብርሃን የሚሰጡ የሚለው ነገር ትክክል ነው ብዬ አምናለሁ። ሻማን በጣም ነው የምወደው። እዚህ ውስጥ ምናል መስቀል አለ። እዚህ ከሻማ ውስጥ ቢልድ ሳደርገው ሻማ የመጀመሪያው ውስጥ ያለው መስቀል ነው። መስቀሉ ላይ ነው ቢልድ ያደረኩት እና አንዳንድ ሰዎች ከሻማ ሁሌ ሲያበሩ እየተንጠባጠበ የሚሰጠው ቅርጽ አለ። ከዛ ነበር ሐሳቡን ግን የቆየው ሲሄድ ውስጤ የሚገልጻቸው ማአት ነገሮች የሚሰሙኝ ነገሮች አሉ። አንዳንዶቹ በብር እየቀለደ ነው አቤኮ ብርን አቃጥሎ የብርን ከንቱነት አሳየም ፍቅሩን ግን አልነፈገንም ይሉኛል እና ደስ ይላል። እኔ ብርን ለማቃጠል ሳይሆን ስሜቴ ለመግለጽ ሻማ ለኔ ቅርብ ስለነበር ቤትን ዘግታል። እኔ ስንት አመት ምረፍ ነው ማለት 90 እንደ አውሮፓና ቆጣተር 95 ይመስለኛል። ስለዚህ በዛን ዘመን አቤ ብቻውን ነው አንድ ቤት ውስጥ ተከራይቷል። ያኔ ወዳጁ ሻማ ብቻ ነው በጣም ሻማ ያቀለጠ ብቻውን ተመስጦ እዚሁ ላይ ይተኛሉ። እዚህ እቱ ጋር ይተኛሉ። እዚህ ጋር እዚህ ሻማውን እዚህ ጋር ብዙ ሻማ በራና ወደዚህ ወደ ጥጓ እንዳላ እንት እንዳይቃጠል ማለት ነው። ወደዚህ በዛው አብርቼ በዛው ተኛለሁ። ስነቃ እንደገና እዛው ሻማይ ላይ ነው። እንደ ስረኛ እዛ ጋር ምግቤን ሰራተኛ ያስቀምጣልኝ ትሄዳለች። በቃ ባላለሁ እዚሁ ነው። አንዳንዴ አይኔን ጨፍኜ ምንም ድምጽ ሳልሰማ ቁጭ ብዬ የሞሉበት ጊዜ አለን። አንዳንዶቹ መጥተው ሰላም አቤ ሲሉ ወጥቶ ይሄዳል ስላልገባ አንዳንዱ ቁጭ ባለ የዝምታ ቀን ነው ዛሬ ይላልና በዚህ ሻማ ውስጥ ብዙ ስሜት አለ። ምናልባት ሁሉም እኔ ምናልባት በዛን ጊዜ ጓደኞች እንዴት ነው ይሄ ሰው አምሮ ሊሰጥ ነው ብለው አልፈሩ ይሏል። አንደኛ በወደቀ ኢኮኖሚ የመቶ ምናምን ብር ሻማ በቀን ውስጥ ስታባክን በቀን 100 ብር ለሻማ 100 ብር 100 ምናምን ብር ካርቶን ሙሉ ካርቶን አንዳንድ ቀን ጨርሰዋለሁ አንዳንድ ቀን ይደክመኛል አልጨርሰውም። በሻማ ውስጥ ያለ ነገር ልዩ ነው። ግን እንዲሁ የሚገለጽ በቃል የሚገለጽ አይደለም መንፈሳዊ ነው ለኔ። ላንተ አሁን አንድ ከአሁን ልትናገረው ማትችሉ ይመስለኛል ነው በቃል አደረጃ አንድ መንፈስ አለ። በቀን 100 ብር ሻማ ይቃጠላል። ድንገት ሰዎች እንኳን ቢመጡ በቃ የዝምታ ጊዜ ነው ሊባል ይችላል። በባህሪው
أود لبالي ميشيل نجاري أنا بري مستني على بيز زمن. ها. سلي زمن ستها سبيت أستار سلي شامة. عندم ميت قدوها لعندم ميت ستين نجاري لم نالبات. ياسك أيام قاچو سووا جني سالك لينوري شيلون على لنا. just يكرتا. السن كاوو كل ستات شلالو سكاوني سماوتي لم كالا. لماذا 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 أجا بركة ما سوك فكر بوهالان أنا هولي ميسما كيدتشم بوهالا يترف كترف يلم قوداتنجي يالجنو ترف يالو ترفو يالجنو بر أنا أهونم صوب ملايت اندامن نوييني كأندو لتشال عالدمي بالو هلو بمان نيوم نقر ملايت لنوراك بتدار لاي بقواتين يند ببيتساب لاي أهون دمايو بارا شاغرو يمسددو بزو سوتش አሉ እና እንደው እግዚአብሔር ፈቃዱን በልባቸው ውስጥ አገራቸው ላይ ምንም ሆኖ የመኖርን መንፈስ እንዲያወርሳቸው ነው መጸለየውና ከስደትም ከመለየትም ምንም ይገኝ ትርፍ የለም እስኪ ወደ ኋላ ለመልስ መቼም ዛሬ ልባችንን እናወራው ደስ ይለኛል ቆሽ ላይ ችግር የለም አቢ የሆነ ቲያትር ቦታ ነው እንደ عند مال بله بچا فوتونس ملكته يمنن سو عينه نجرنا فوتونا عند باطاوي يبال يجلال لبسه تياتر متسرى نبر وينس من زفن ويا هل جباني مي فوتو عين النجر أسمار أوست هيدن نو أسمار أوست هيدن. شو تعمل تمرت نو؟ كوتر سنة فني. يونت. بتعم تيجي كوتر الناس. يهون الزمن لا. يهون الزمن يبال اللي هي كوتر اللوم. إيشي. كوتر اللوم ده سيلان. بتعم. إيشي. لايم كوتر اللوم تاعك الله. كان ما تها عمتات سيزن منام يبال نقدر اللوم سلزي هي. يهون الجزيلة. يهون الز. ملكام زمن. من يعرف. زيلاي بمجمرة أنديت عند زيلته ونشالك بلج أسمرة هيدكون يتوس سنة سرا سرا عنا وده قد سوا من ماله سالب بيني الكواج زهوني يتعيني نكر وده قد سوا تملسك هين اللبس أستاو سالب جزاهنا تملسكوا أسمرة مالتنا باندو عاكم بعد عمي نفسوني مار ملقيتا تصفي يجت ميت عافي مالتنا السنة برنا السنة بسوني يلبس كا ستيجربا عجني بما بيتي مار من يجاركنا عليه لبس يكيركم مالتنا جامم نبرو كذا عيننا هو نبت عليه መጨረሻ ይመስለኛል ወደዚህ መንገዴ ወደዚህ ነው ከእግዚአብሔር ፈቃድ ጋር የመጨረሻው መጨረሻ እንደዚህ እንዲሆን ነው ምኞቴ ነው ይሆናል ማምናለሁ እና ይሄን ልብስ ለብሼ ከሙዚቀኞች ፊል ለፊት ነው ያሉት እኔ ከላይ ስመጣ ጣፋባች ምንድን ያንጎራጎርኩ ነው ገባ አላያቁትም ይሄን ነገር አልተጠናም ሜሌለ ነው በባዶ ግሬ ነው ባዶ ግሬ እንደሆነ ይፈቀደው ሙልጌታ ተስፋይ ነው بك عندي ماكونك اول جامان او جامان علي اول لكو بقى نطلع جامان نبر ያደረኩትنا سيغاب بزو سوج كحالا ينبروا عنده زوره اي ررررر منا متت جمر كذا كلهم بز بزوره معناتنا انا يني حساب زي لاي يطرون سو ملكت سو يميلون لمجلص نو كاسوا فكر باشاغل سو مهون ያለበት ወይ እንደው ሰው ቢሆን ሂዶ ሂዶ ወደ አባቱ ቤት በንሳ እንዲዞር ነው እግዚአብሔር ጊዜ የሚሰጠን ለንሳ እንድንበቃ እንጂ እንደ ቦረቅን እንድንሄድበት አይደለም ወይ ደግሞ ስለጠላን እድሜያችን አስረዝሙ ወይም ስለወደደን እድሜያችን ረዘመ ለማለት አይደለም ግን እኔ አሁን ምናልባት ታጉባ ታገኛት ኖሮ
አትገናኙ ትመንን ነበር ይመስለኛል እንዲያውም አንድ ጨዋታ ልንገረ ጓደኛዬ በጣም ይመራኝ ነበር ሙልጌታ ተስፋዬ አሁንም ልብሱን ይማረውና ምንድነው ቃል የገባ ነው ሁለታችንም ገዳም እንገባለን ተባባልና ይሄንን ወስነናል ባጋጣሚ ጸጋው በረከቱ እየበዛ ሄደና አንድ ቀን እኔ ራሴ ጠየቅ መቼ ነው ምን ሄድ ነገሮች ሁሉ እንዳንሄድ ያደረጉ አያቤ አረ ብዙም አስፈጸመው ጉዳይ አለኝ እንዴ ተው እንጂ ምክንያቱም ነገሮች ሁሉ ህይወት እየተቀየረ ሄደና ያጓጓ ሄደ እኔ ግን አልጓጓም የእውነት ነው ምነግር እንዴው ጭብጨባ በበዛ ቁጥር እየደነቆርኩ ሳንቲም በመጣ ቁጥር ወደ ውስጤ የሚቆራረሱ የሚሽራረፉት ነገሮች እየበዙ ወደ ህመም ወደማይሆን ነገር እየወሰደኝ በውስጤ ያስቀመጥኩት ነገር ስላለ ማለት ነውና ያኔ ሰምቶኝ ቢሆን ምናልባት ጥሩ ነገር ሊሆን ይችል ነበር በእውነት ነው ማለት እስኪ እንግዲህ ወደ ኋላ ለመልሰና አሁን እንግዲህ የኋላው ዘመን ስለዚህ ባንድስ እንደው እሺ መልስ አራርሶ ነፍስ ይማርና አለ አዎ አቢ አንተ መነጽር አርጋል አዎ እንዴ ይያዩዋቸው ነው ዓለም አለች ማለት ዓለም ከበደ ዓለም ከበደ አለች ዴቫል ከዚህ ባንድ ጋር ተሰራ ነበር አዎ በጣም ጥሩ ጊዜ አሳለፍኩት በጣም ጥሩ ሰዎች የሰው ልጅ እንደነዚህ ቢሆን በጣም ጥሩ ነው በተለይ በሙዚቃ ህይወት ውስጥ አንዱ ላንዱ የሚባልበት ባንድ ይሄ ነው ግሩም ሰዎች ናቸው የተለያዩ ዜጎች ናቸው እዚህ ውስጥ ጣሊያኖች አሉ ይሄ ኬንያዊ ነው ብዙ ድንቅ ሰዎች ነበሩ ከነሱም ሌሎችም አሉ እነ ቫርታን አንድ የባንዱ ሊደርና በጣም ውብ ጊዜ አሳለፍኩበት በቃ ባንዱ ጁቬንቱስ እንለማመዳለን ኮፊ ሃውስ ነበር መሰራው አዎ እንደውም ቀደም ስለ ጦሩ ቤት ስታነሳ ነበርና የጦሩ ቤት ዝታን በተመለከተ እቺም ከፌስቡክ የተገኘሽ ፎቶ ነች በትዝታ ስለዋላ ለመልስ ሀቤ የትኛው እንደሆንኩ እንደሆንክ ለማወቅ በጣም ነው የከበደኝ አዳግትም በጣም ነው የሚከብደው እንጂ ታው ባክ እስኪ አሁን እዚህ ውስጥ አቤ የትኛው ነው የትኛው ሊሆን ይችላል ታያቸዋል ዝም ብያሰብኩኝ እስኪ አንተ አቤ የትኛው ነው ምንም እኮ ጓደኛዬ ግን አውቀው አቤ በጣም ተለውጣሃል ይመስለኛል የትኛው ነው አንተ ባለኮዳው አዎ ኦ የወታደር ልብስ የለበስከው አዎ በዚህ ቀን በጣም የሚገርመህ ብዙ ጊዜ አለቃይ ጋር የፍቅርም ይሆን የጥላቻ አላቅም ያስሩኝ ነበር እኔ ናቸው አለቃይ ደሞ አብረው ፎቶ እንዴ ይጠሩኛል ይጋብዙኛል ሻይ ቡና ከዛ ስንመለስ አንድ ጥያቄ ጠይቁኝና ያን ጥያቄ ካልመለስኩ ስር ቤት ቀድም ሰላም አልነበር አብረን በልተን አይ በቃ ፀሐይ መጥቶኛል ተለውጫለሁ ስለዚህ ያስሯል ታሰራሉ ተመልሼ ስመለስ ጥፋት ይገብተዋል ይሉኛል አልገባኝም ውሰደው 72 ሰዓት ይታሰራል 42 72 እያለ ሊቀጥል ይችላል እና መጨረሻ ላይ ጥፋት ገብቷል በጣም ገብቶኛል ምንድን ነው አልገባኝ ድገመው እንደገና ይመልሷል ማለት ነው በጣም የምወደው አንቱ ነው አሁንም አንቱ ነው ማለትቸው ግን በጣም ወጣትና በጣም ጎበዝ ሰው ነበር በእውነት ግን እንደዚህ ዲሲፕሊኖች ተቀመኛል ብሎ ታስባለህ በጣም አስተማሪ ናቸው ለኔ አንድ ፎቶ ያየው ነበር እንደውም በግል ሰው ማለት በነገራችን እዚህ ሳለ ባለቤት ባለች ቆይ ላሳይ የትኛው አንቺ እዚህ ጋር ቺርስ ተባብላ ቢራ ነው የሚጠጡት ከዚህ ጓደኛዬ ጋር አውደ አመት ነው ለዛ ይሆናል ብዬ አስባለሁ አለ እንዴ ዝም ብላ ተዝናና ኦኬ አቤ አንተ እሷን ነው የምታየው እኔ እሷን ነው የማየው ምንም የምታየው ነገር የለም ከዛ ልጅ ጉሮ በጣም ተወዳጅ በጣም ነበር የምወዳት ግን የሚያጠጣት ማን ነው አለቃችን ነው የዚህ ከሳቸው በታች አለ አለቃይና ለልቅናቸው ስኪል ተጣጣ የምትል ነው ይሄ በጣም ደስ ካልሆነ ሰርቤት ነች አሷ በቃ እንዲህ ብለው ካልጠጣ አው ኖ ኖ ኖ ኖ ብትል ግዴለ በኋላ አገኝሻለሁ ያዘ መንገድ በጣም ይገርም ነው አንድ ፎቶ ላሳይ እንደውም በጊዜው ቀድም እንዳልከው ይመስለኛል ሼህ መሐመድ ሁሴን አላሙዲን የእናንተ ሙዚቃ ስራ ያኔ በጊዜው በጣም ተመሰጡበትና ትዝ ይለኛል ነጅሁን ይራጋ እናንተ ሌሎች ሙዚቀኞች
أنا هيلي نجيتا شو أسفا ولا شو متو شيبر تسعت شو أجيزة تسعت أنا يعني ترقد كده من دنيا كركي بشامة بشامة شامة شامة إيه ليج عندك قراكينه شامة هون مشامة سيبندي ببزونش بقالي كذي كريم الله ينبر إيه ليج شامة يبلوني سبت كريم الله ركاش ينبر على كريم الله يبلا ينبر بزونش هنا أنت زفاين دون كه كان يسوع الله يعني أنا أقول لي شامة ستوست شامه عندها إيه سامي شامه إنه ما أعرف فهون ده زي ساتشوم وطعن برو بجيزه بتأم إيه صوت روزمان نبر آه يا ما توشى برستو تعب كأن ما تور شامه لقى ببزو بتأم ميجر من على سن ميكيم سو كليلة بعرب تور جيزه وستنو يجرس كت ما توشيبرو لك باراتون تشارسكوت معك وي ندوال بشاما بشاما تاكل يمر قاتلو حال بد نو يمر بشي جن تسطال تدستال لك حساب انت تجلصال بقى بي دمو ندامطاتو يهدال يي ياراتور جيزي نبر ك كلامودين غير اللي تغنياچو بتام يگرمو يمجمرى أنا سنجناي كروال بالاس ودا كونكورد بغرين بريد كود لمن بغرين كلت تشلال كاسيتي ناوتشي تاكي هوني يراسي بيت كفشي يراسي بيت تزكتو غنزب اتشي لا تاكسي اتشي بغري ودا كونكورد هيد ايالقسكو لمن علقس كلت تشلال አለቆቼን እጄ ብድር ጠየቀዋቸው በዛ ጊዜ 4000 ብር ደሞዝተኛ ነበርኩ ግን ሁሌ ከገደቡ ስለማልፍ ኔጌቲቭ ነኝና ብድር ስጠይቅ አይ ብድር የለንም ዛሬ አንሰጥም አሉ በጣም አዝኜ ያለቀስኩ ኮንኮርድ ድረስ ሄድኩ ማለት ነው ወይ ወረድ ወይ ፍረድ የሚባል ለቅሶ አለ በእኛ ሀገር ታውቃለህ ወይ ወረድ ወይ ፍረድ ምትል ያንን ለቅሶ ያለቀስኩ ሄድኩ ልገብቼ ቡና ዝጄ ቁጭ እንዳልኩ ማኔጀሩ መጣና ሼክ መሐመድ አላሙዲን ይፈልጓል አለ ቀን አልኩና ያው ብር ነው መታሰበው ከባ ሳቸው ሲነሳ ከሳ እንደዚህ ተሰማለ እንዴ ሄድኩ ብቻ ይፈልጓል በሚል ያው ሳቸው ምሽት መዝናኛ ቦታ ላይ እንድትዘፍን ይፈልጋሉ ነው መጣ ይፈልጓል አንተን ይፈልጋ እዛ ነው አጠገብ እዛው ነው ከኋላዬ ናቸው ያሉት ሳቸው ቁጭ ብለዋል እኔ አላየውም ያው ገብቼ ቡና ነው ያዘዝኩ ከዛ እሺ ብዬ ዞር ብዬ ሄድኩና አላቃቸው በኋላ የትኛው ናቸው ሼክ መሐመድ አላሙዲን ፈልጋል ተብዬ ነው የመጣው ስል የትኛው ይመስላል ራስ ነው ሲ እኔ እንጃ አብነት ስል ወደቁ በሳቅሳቸው ይመስሉኛል ሲ ናዚ ጋር ቁጭ ወላል ጋሻ አብነትም ጠጋ ብለ ቁጭ አልኩ ማለት ነውና ያን ቀን ምንድነው ያሉኝ ረኛ ትመስለኝ ነበር አሉኝ አይ ረኝነት እንዲህ እንደዋዛ የሚገኝ አይደለም ከልቤ ረኝነትን ላገኝ ማልችልበት ጊዜ ነበርና ግዴለም አሁን አውሳቁ አሁን ስዊድንና ለንደን ወስዳሉ ቤት እንደተዘጋ ሰማው አብዙ እንዳለቀስክ አሁን ግን አታለቅስም አሉኝ ከዛ ስዊድንና ለንደን ሄደን ማለት ነው ከባንድ ጋር እንደ ሆነ ከባንድ ጋር ሆኖ ባንድ ማለት ነው እሺ انا በጣም የሚያስቅ ነገር ለንደን ውስጥ ያረፍንበት ሆቴል የንጉሳን ቤተሰቦች የሚያርፉበት ሆቴል ነው በጣም ውድ ሆቴል ነው እንዲያውም አንዳንዶቹ ተቀይመዋል ምን አለበት ፍራንኩን ቢሰጡንና ቦንድ አልጋ ላይ ስበተኝ ምክንያቱም የተከፈለውን ገንዘብ ሲታሰብ በጣም ብዙ ብር ነውና ኢትዮጵያ ውስጥ ከተሰማ ነው ልትረገም ትችላለህ እንዴት ላንዳዳሪ አይወጣም ላንዳዳራ ሆነ ሚሊ ይኖራል እሺ ብቻ ዛሄድ አዛ በመንኖርበት ጊዜ ባጋጣሚ አክሊልና ካባይዤ ነበር ቃል ኪዳን ለሚለው ዘፈን ብዬ አሱን አስቤ ነው ማለት ነው አው ለመድረክ እንዲሆን ካባና አክሊል እዚህ ጋር ሚደረግ እዚህ ጋር ሚደረግና ባጋጣሚ የምታጸደው ሴት ስትገባ አየችው አክሊሉንና እንዴ እዚህ ቤት ውስጥ እኮ የንጉሳን ቤተሰብ ነው ያለውና ልዩ ትሪትመንት ነው የሚደረግልህ ከውጭ ወለን ስንገባ ቀይ ምንጣፍ ተነጥፏል ቤቱ ተቀይሯል
እንዴ ምንድነው ይሄ ነገር ስል ባጋጣሚ ተደወለና የሆነች ሴት መጣች ማለት ነው። እና where is prince ተካ ስትል እንዴ አረ ምን prince ነው ስጓድ አረ ቆይ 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 አው ሳቸው ናቸው ብሎ ይዟት ሄደ ሊያወራት ማለት ነው። ገባ ለካ የተለየ ትሪትመንት አለ እዛ ጋር ትሪት መስተንግዶ በጣም ፕሪንስ ተካ ተብለ ማለት ነው። እና ጥሩ ጊዜ ይሄ የምታየው ስዊድን ውስጥ ነው። ይሄ የምታየው እዚህ ጋር በሳንቲሞች እነዚህ አንዳንድ ሳንቲሞች ይሉ በእነሱ የተሰራ በጣም ትልቅ ቤት ነው። አንድ ደሴትም ነበር እዛ ላይ ነው የሰራ ነው። ዋው ትልቅ ጊዜ ነበር። ስለዛ ዘመን ስታስብ ደስታ ይሰማል ማለት በጣም ልዩ ጊዜ ነው። በጣም ደስ ይለኛል። እና ያን ዘመን ስታስብ እነዚህ ነገሮች ሁሉ ይመጡብሃል ማለት ነው። ደስ የሚል ስሜት አለው። ያሳለፍከው ሁሉ ነገር መልካም ነው። ወደፊቱ መልካም እንዲሆን ያሳለፍከውም በመልካም መተርጎም አለብን። ምንም ይሁን እንኳንስ እንደዚህ መልካም ነገር ቀርቶ አንድ ፎቶ በጣም ይገርም ተመስጠህ። አዎ መኝታ ቤቴ ነው መሬት ላይ ነበር የምተኛው ካባቴ ስር ማለት ነው። ሁሌ በሩን አንኳኳለሁ እሱ በሬን ያንኳኳል አይደል እኔም በሩን አንኳኳለሁ። ሁሌ ትጸልያለህ? ሁሌ እጸልያለሁ። ቀድም ስለ እንግዲህ ምናልባት ያንን ዘመን ሊያስታውስ የሚችል የመጨረሻ ፎቶ ይሄ ምን እንኳን ይሄን ፎቶ ሳይ እንደው አጠገብ ያለችው ልጅ ማን ነች? ስትዘፍን ደግሞ በጣም ወደ ውስጥ ስለምትመለከት ያን ሁሉ ለትውስታ ተመልካቾችን ያስታውሳል ብዬ ነው። ይሄ ፎቶ ስትዚ ለሃል? አዎ አስታውሳለሁ። እቺ ልጅ እዚህ አገኘዋት የሚገርም ትልቅ ልጅ ሆና ዱከም መጣች። አስታውስከኝ እንደዚህ አስታውስ ፎቶ አለሽ አልኳት። በጣም ትልቅ በጣም ጥሩ ልጅ። ይሄ የዘፈንክ ነው? የት ነው የዘፈን? ኤክስፖ ላይ ማለት ነው። ምናልባት ይሄን ሁሉ ነገር ለእንደው መለየት ነው አንተ ለኢትዮጵያ ህዝብ የሚያቀርብ። ከዛ በኋላ እንግዲህ የተለያዩ መገናኛ ብዙሃኖች ላይ ስላንተ ይባሉ ነበር። እንደው አንድ ጋዜጣ ላይ ግን ምን አየው መሰለ አበበ ተካ ድምጻዊ ይልና የሀገሩን ፍቅር በባለቤቱ ፍቅር የለወጠ ሲል ይገልጻል። ይሄን ነገር አይተዋል? አይቻለሁ። ለዚህ መልስ አለ? አለኝ። ምንድነው? መቼም እንደኔ ከፈጣሪያችን ከእምነታችን በታች ሀገራችን ነች። ሰው በራሱ ህይወትም የሚቀይራት ሀገር ነች። ህይወቱን የሚሰጥባት ህይወቴን የምሰጣት ሀገሬ ነች። ስለዚህ በጣም አዝኛለሁ። የሰዎች አስተሳሰብ ያን ያህል ባይሆን ደስ ይላል። ፍቅር ያለና የሚኖር ነው በትክክል። ግን ከሀገሬ የበለጠ ፍቅር አለ ቢሉኝ እኔ አላምንም። አሁንም እድሜ ከሰጠኝ ለሀገሬ መሆን የሚገባኝን ሁሉ ሆናለሁ። የሰውዩ አስተሳሰብ ግን አሳዘነኝ። ጻፊውን ጌታ ይባርክህ ግን ትንሽ ጣመም ወይም ቤንድ እንዲያደርግ ከሀሳቡ ቅንቅኑና አስብ ቅንቅን እንዲያስብ በቃ። ምናልባት እንደው ከኢትዮጵያ ወደ አሜሪካን ስትመጣ ሂደቶች ነበሩ። በዛ ሂደቶች ከዛ ሂደቶች ጋር የሚነሱ ነገሮች ነበሩ። አቤ አመጣጣ ላይ ራሱ ታስሮ ሁሉ ነበረብኝ። እውነት ነው? ትክክል። ምን ነበር የታሰርክበት ምክንያት? የታሰርኩበት በወንጀል ነው። ወንጀሉ የገባሁት በጣሊያን ፓስፖርት ነው። ሐሳቡ የኔ ባይሆንም ማን ያማከረ? ጓደኞቼ ናቸው። ምን አሉ? ግባ ትገባለህ፣ ፖስተር ተለጥፎ ይጠብቅህ፣ እንዳይዘገይ ፖስተሩ፣ አንተ ከመግባት በፊት ፖስተሩ እንዳይዘገይ ይሉኝ ነበር። እና መሰለኝ ምንም የተዘጋጀውበት ነገር የለም። እና ከዚያ የውሸት ፓስፖርት ተዘጋጀልኝ። የውሸት ፓስፖርት አዘጋጁልኝ። ሰው መጣ፣ ያንን የውሸት ፓስፖርት ገዛው እና በሚቀጥለው ቀን በረርኩ ማለት ነው። እነሱ አሸኛኝ የተደረገልኝ ከጣሊያን ወደ አሜሪካ፣ ከእንግሊዝ ወደ አሜሪካ። የጣሊያን ፓስፖርቱ እንግሊዝ ድረስ ነው የመጣው። እና እንግሊዝም ስወጣ ተጠራጠሩ፣ ግን ስትወጣ ብዙም ግድ የላቸውም። የተወሰነ ጥያቄ ጠየቁኝ። ከዛ በኋላ አለፋሉ። ግን ምልክት አደረጉበት ከኋላው ላይ እና ስገባ
የተወሰነ ጥያቄ ከጠየቀም በኋላ ጣሊያኑ ጋላከኝ ማለት ነው። አዛ ጣሊያኑ እንደምንዋልክ እንደምናደርክ ስለማለኝ የለውም በቃ ማቀው ነገር የለም። ስንት አመት ነው አለ በእንግሊዘኛ ማለት ነው። 5 አመት 6 አመት ስል ቆይ በቃ ግድ የለም ብሎ ሁለት ምን የሚያካክሉ አሜሪካ ወታደሮች መጥተው ከኋላ ይቆማል። ስዞር ሁለት ናቸው። ከዛ በኋላ የለውም ሌላ ሰው ቃለቀ በቃ ወደ 9 ነው ሰው በቃ ሐሳቤ ተቀየረ። አሜሪካ አንድ ቦታ ወደ አንድ ቦታ ሽፍት ዝም አለ አለቀ በቃ። አበበ የሚለው ጠፋ። ሌባ አበበም ተባልኩ በቃ አለቀ። እኔ ሌባ ነኝ አይደለሁም። እጣፋንታ እንደዚህ ነው። ከ24 ሰዓት በኋላ ህይወት ከአንድ ነገር ወደ አንድ ነገር ዋ አስብ። በቅፍ አበባ ተሸኝተ በሰንሰለት ወደ ዘብጥያ ስትወርድ ህልም ሲጨልም ወደማታቃቹ ሰዎች ስትሄድ ህልም አለቀ በቃ። እሷም ላትገኝ ትችላለች እሷ ተብላ መጣ። የሄድኩ ካሊፎርኒያ ነው እሷ ዲሲ ነው ያለችው። ስለዚህ ስርም ታስሩኝ ከሆነ ወደ ሀገሬ መልሰኝ አልክ። እኔ መጣሁት ፍቅረኛዬ እዚያ ሀገር ስላለች አሜሪካን ሀገር ስላለች ነው። እንደውም አንዷ እኛ ትዳር ልናስተጫጫቸው አይደለም ማለት ነው፣ ግን እግዚአብሔር ያለ ሁሉ ይሆናል እንዲህ ብሎ ወደ ሀገሩ ያልተመለሰ ሰው ምን አላት የመጀመሪያው ነኝ ብዬ ብል አልጠራጠርም። መልሱኝ አዎ። እነሱ ፎርጁዱን በጣም እንደው ትልቅ ወንጀል አይተውታል። ግን ከዛ ባሻገር ችግር እንዳለብኝ በራሳቸው አመለካከት ማለት ነው ችግር አለበት እንጂ እንዲሁ አይሆንም። ምን ያህል ጊዜ ታሰረ? አመት ከሁለት ወር። እንዴት ተፈታ ታዲያ? እንዳይደረግ እንግዲህ እስር ቤት ስትሆን እያንዳንዱ እንቅስቃሴ በ30 ካሜራ ይታያል። ባህሪ እያንዳንዱ ምን እንደምታደርግ ይታያል። እኔ የወደቀ ወረቀት ከመለቃቀም ያለፈ ነገር የለም። የተጣሉትን ከማስታረቅ ካንተ ጋር ምን አይነት ሰዎች ታሰሩ? የተለያየ አገር ዜጋ ናቸው ያሉት። በአብዛኛው ኢራቃዊ አሉ፣ ቻይናዎች አሉ፣ ህንዶች ምናምን ናቸው እና ኢራናዊኖችም አሉ። ከነዛ ውስጥ የእስልምና እምነት ተከታዮች ሀገራችንን በጣም ይወዳሉ፣ በጣም ያከብራሉ። ከአሜሪካኖች በላይ ኢትዮጵያኖች በጣም ነው የሚያከብሩ። ሀበሻ ባንተ የመጣ ይጣላሉ። እኔን ልንካ ያለ ሰው አለቀለት በቃ ይወድ ሀበሻ ሀበሽ ነው እና በጣም ነበር የሚያከብሩኝ። አንዳንዴ ያው እስር ቤት ስለሆነ ጡንቻም ያለው ሰው ይመጣል፣ አእምሮ የተበላሸም ይመጣልና ደርሶ ሊደባደብ ይፈልጋል። ምንም ሳታደርግ የተለያየ ወንጀለኛ ነው ምናምን። አክቹሊ የኛ በአሳይለም ቢሆንም ግን እቤቱ የጓዳውን ይዞ የሚመጣ ደግሞ አለ፣ በጥባጭ ነበረ እና ብዙ ጊዜ ግን እኔ ስራ የማሳልፉ የእስረኞችን ልብስ አጥባለሁ፣ ግቢ ጠቅላላ አጸዳለሁ። ከተወሰኑ ልጆች ጋር ሆነ ማታ ገባለሁ፣ እተኛለሁ፣ ጠዋት ወደ ስራ ነው የምሄደው። ስራ አሁን ያልካቸው ናቸው? በቃ ስራ የእስረኝ የሁሉንም እስረኛ አለ። ሁለቱ ነን ነው ይህን የምናደርገው። ሌላ ኢትዮጵያ እስረኛ የለም። ከ10 ምናምን በኋላ ሶማሊያዊ ኢትዮጵያዊ መጣ። እሱም አልፎ አልፎ ሊጣላኝ ይፈልጋል። አልፎ ግን ጥሩ ነበረን እኔ እና እሱ ማለት ያው የኢትዮጵያዊነት ስሜት አለ እንዴ። እዚህ ጋር እንኳን መተባበር ያስፈልጋል ብዬ አስባለሁ። በትክክል ከምትጣሉ ለነገሩ ወደ በኋላ ላይ እንደነገርከኝ ደግሞ ፍቅር ሆናችሁ ፍቅር ነን። ተፈጥሮኛው እቺ የሶማሌ ጦርነት ምናምን የምታጨርበት ነገር አለችው። እኔ አላውቀውም፣ ግን እሱትም ብሎ ተነስቶ ይላል እንዴ ቅድም ሰላም ነበር ካሁን ምን ሆነ ነው ስለው 69 ምናምን ይላል። ሰባዎቹ ላይ ከዛ በኋላ ባህሪ ታየና ይሄ ሰው ቢፈታ ችግር የለውም ተባለ። ብዙ ኦፊሰሮች ያቆኛል። በኋላ ስራዬ ምን እንደነበር መታወቅ ጀመረ። እሷም ከአሜሪካ ትደውላለች። ፎቶ አጀ ላይ ሲደርስ ያ ሰው አንተን ለማስፈታት ጥረት ጀመረ። እዚ ይመስለኛል ጥሩነት ሲበዛ ቢወጣም ይሄ ከዚህ
يتشعل انجي يانسا نگر عادر كم بزي لاي موزيكا نيانو انا موزيكا نيانو اهنن مادر كچالا بيوتا يتشعل نگر عادر كم اندو ما اندو تادر من مون تفلقال لك هزستو تاسي لي دكتر مون فلقال لو القوت انا اندال انديت هجي استماري نسو يو استماري مو تادر منو انا انديت دكتر مون اندمچين بغرافيك يهونا نگر شرطو ساتاني مالت انديت لك انت اللي رجع اه انديت مهيد منغدو انديت انديت مون اندالبت انديت بيس حسبو كزي كله مكنياتو كيتوبيا استمطا ك كتاغو بملايت بتام بملايت وسطو تغورطوال اندغنا سوال لماغنيت امريكان ستغبا ايه نغر اغاطو وسطو تغورطوال اسكي كتفتا بوالا كتفتا بوالا مجمري استغنيات ينبرون نغر استاوس سوالينو اني لاي صفتا مفتاتن سوالاي كن بزو تلك نغر فطرو باتا انديت نو راسن اسك مسات اينس نغر راسون ساتج بقى تفتا سيبال اجيب كمدسوتو ايتنسا اند بزو بيت نو يدولچ يانكواكواچ ما تاقونم تفتا بميل دستا غبطا بتام دستهنيا نبا مكنياتم عندي سربيت كتغبا زي هاجر يمفتات الدل 5 عامت نو بني لاي تفردو 5 عامت ني نغر قال هنا 5 عامت تتسراله فرماله كذا اتغبي عند سو نبر قال متيق سسد باسترغامي معناتنا ود هاجر يملسي سي اوريدي غبطالكو እንደዚህ ብሎ ገብታልኩ ኦ የኛ ሰው ምን ይያ የኛ ሰው ምን ይያረክ ነው አለኝ ያዩታል እዛ ከዛ በኋላ ሐሳቤን ቀየርኩ ላንተ ነው ለኔ ነው የሚነግረኝ ገብታል ሐሳቤን ምንድነው የምትወራው ገብታልኩ አምሲ ላይ ሐሳቤን ቀየርኩ እንጂ ወደ ሀገሬ መመለስ ነው ምክንያቱም እሱ ያለች ዲሲ ነው እኔ ካሊፎርኒያ ነው እንዲው ዝም ብለህ ስታስበው ርቀቱ ምን እንደሆነ አታውቅም ግን ሁለት ሀገር ላይ ያለና ደግሜ ማላገኛት ነው መሰለኝ ይሄ ሰው ያስተርጓሚ ባይኖር ኖሮ ተመልሶ ወደ ኢትዮጵያ ተመልሼ ሊሄድ ይችል ይሆናል አይተወሰነች ሐሳቤን ሺፍት አደረኩ ማለት ነው እስኪ ወደ ደሞ ወደ ግል ህይወት እንምጣ ምክንያቱም ብዙዎችም ማየት ይፈልጋሉ በያስባለው እስኪ የባለቤት ሙሉ ስም ማለት አታገኝ ሙላ ታገኝ ሙላ እቺን ቅጽበት ታስታውሳታል አስታውሳለሁ ምንድን ነው የምትባባለው አላቀው እጅግ ደስ ይላል ብዙ ማለት ይችላል ግን ባለለው ይመረጣል ምናልባት ፍቅር ፍቅር ነው ፍቅር በጣም ፍቅር እጅግ በጣም አዲስ ህይወት አዲስ ተስፋ ከዛ ሁሉ ፈተና በኋላ ደስ ይላል በጣም ከዛ በኋላ እንግዲህ ብዙ እንግዲህ ደስ በሚያሰኝ ሁኔታ ምናልባት በዛውም ይሄኛው እኔ መሰለኝ እንዴት ነው ስፖርት ሲሰራሉ እቺ ልጃችሁን ኮሌጃችሁ ማለት ተነሳችሁ አዎ ሶፋ ላይ አዎ ኦኬ ካሊፎርኒያ ነው ሎስ አንጀለስ ሎስ አንጀለስ አዎ በጣም ደስ ይላል አንተ ወፈርም ነው ነው እዚ ዲሲ ነው ይሄ ዲሲ ነው አዎ ዲሲ ነው አዎ እዚ ላይ ስፖርት ሰርቬቱ በጣም ከመያስተምር ጥሩ ነገር ስፖርት በስጋ እንድትደልብ በጣም ይመረጣል እንዳትገፋ ማለት ነው ከባ ሽዋዚ ጋር ነውና ነው የለም ነበር እኔ ጋ እቺ ያው የኢትዮጵያውያኖች እጅ ነው አሁን ደር ሰላም አሁን ከስንት አሁን ትንሽ አሁን ትንሽ መጋፋት ይችላል መደባደብ አልችልም ግን መጋፋት እንግዲህ ከወጣ በኋላ ከዚህ ሁሉ ፈተና በኋላ አሜሪካን መጣ ከዛ በኋላ ከሱም በኋላ ከታቡ ጋር ተገናኘ አሁን ስንት ልጅ ወለዳችሁ 3 3 ልጅ ወለዳችሁ እንግዲህ ለ18 ያህል አመት ያህል ሙዚቃ አልሰራህም ግን ሲዲ አልሰራህም እንደው ቆይ እኛን ጠይቀና ከዛ ወደ እሱ መጣለሁ አብዬ ምናልባት የመጨረሻ አንድ ፎቶ አለኝ ዶክተር አርቲስት ላውን ገሰሰ ባለቤት ታማኝ በርቀት ይታየኛል ይሄ ፎቶ የት እንደሆነ ተዚህ ላይ እኔ አልነበርኩም ግን እዚህ ለሼክ መሐመድ አላሙዲን አረኑ ሰርግ ይሁን ምን ይሁን አላስተውስም ለሱ ስራ መጣ ነው እዚህ ታማኝ አለ
ጋሽ ያለ በቃ እዚህ ጋሉት ሰጠኝ መስለኛል ሰጠኝ ማሲንቆ አዎ ያኛው አይታየኝም ናዚ መጣ በነበረች በጊዜ ማለት ነው ዋው ደስ ይላል ጋሽንም አየ ነው በጣም ያን ዘመን የሚያስታውስ ይመስለኛል ቁሱ እንዲያስታውስ ነው የሰጡኝ መስለኛል ደስ ይላል በተለይ አሜሪካን ሀገር ከመጣህ በኋላ ምናልባት እስኪ የውሉ ለምሳሌ ባለቤት ነች የምትሰራው ይመስለኛል አንተ ማትምሽት ላይ እንደምትሰራ ቀን ነበር በጊዜው ዱክረም አሁን ደግሞ ጆሊስ ይመስለኛል የምትጫወተውና እንዴት ነው እየዘፈንክ ማታ ቀለ ልጆችን የተንከባከብክ ህይወቱን መክፈት አይከብድም ስትወደው አይከብድም በጣም ነው ደስ የሚለው እንደም ለብዙዎች ከመመኘው ስራ እግዚአብሔር ከመሰጣቸው ልጅ ማሳደግ ከሰራቸው ባሻገር ከልጆቻቸው ጋር የልጅን ፍቅር ማየት ለልጅ ፍቅር መስጠት ይገባል ብዬ ነው ማሰብ ስራ ብቻ ሆኖ ልጆች ያላሳዳጊ ግን አሳዳጊ አላቸው ግን ያላሳዳጊ እንዲያድጉ አልፈቅድም እያንዳንዷን ደቂቃ ከልጆቻቸው ጋር እንዲያሳልፉ አሁን እንግዲህ ልጅ አባት ሆነሃል ወጣትነትን እስኪ አስተዋሰም ምክንያቱም አንተ ወጣት ይል የነበርክበት ስሜት ውስጥ ብዙ ወጣቶች አሉ ይያስባሉ በወጣትነት ብዙ ነገር ታረክ ነበር በጣም ምን ታረክ ነበር ጥሩ ብዙ ጥሩ ነገር ጓደኛ በጣም ነው ማለት ነው ጓደኛ ከመያጠፋቸው ሰዎች አንዱ አንተ ነህ ይሉኛል እናቴም ደው ጓደኛ እንደው ምረጥ ሁሉንም ጓደኛ አታድርግ አሁን እዚህ ሀገር ማን ነው ጓደኛ ብዙ ጥሩ ጓደኞች አሉኝ ማለት አብይ አይታየ እንዳልጣላ እንጂ አሁን ስም ከጠቀስኩ ይጣሉ አንዱን ይላል ግን በጣም በዚህ ሀገር አገኛለሁ የማልላቸው ጓደኞች እየተፈጠሩ ነው ገና ስታስበው ደግሞ ሌሊት ስታስበው ያደርከውን ጠዋት ላይ ህልምህን የሚፈታል ጓደኛል ስደት ላይ ብዙ ጓደኞች አሉ እያልከ ነው በጣም ግሩም ትልቁ ትርፍ በስደት ላይ ጓደኝነት ነው አሁን ወረቀት አለ አቤ እሱም ሩቅ ነው ግን ይደርሳል ይመጣል እንደ እምነቴ ማለት ነው ግን አሁን ሩቅ ነው ለእኔ ምክንያቱም ስሰማ በተለይ ከፎርጅድ ጋር በተገናኘ ከሆነ ወደ አሜሪካን የምትገባው ባለህበት ክልል ላይ በሰላማዊ መንገድ እንድትኖር ይፈቀድልሃል እንጂ ከዛ እንድትወጣ እንኳን አይፈቀድም የሚባል ነገር አለ ያቤን ይመለከታል ያውቀዋል የት እንዳለ ያውቃሉ ምን እንደምታደርግ ብቻ ነው መደረግ ታክስ ትከፍላለህ ሶሻል ሴኩሪቲ ነምበር አለኝ ስለዚህ እያንዳንዱን ነገር ያውቃሉ የተሳሳተ ነገር ካደረግ አለበት ድረስ መጥቶ ይወስደዋል ግን የምታደርገው ነገር ህጋቸውን ጠብቀስ ከሄድክ ድረስ ምንም አይሉ ለምሳሌ አድናቂዎቼ አውሮፓ አሉ ልበል ለነሱ ሙዚቃ ስራ ማቅረብ ብትፈልግና ቢጠሩ ለምሄድና መምጣት ይችላል አልችልም እሱን አልችልም በመንፈስ ይችላልው ማካ ሄደ ሙዚቃ ስራ ማቅረብ አልችልም ግን የምችልበት ጊዜ ቅርብ ነው ብያምናለሁ ከእምነት ጋር በቃ ጀስ በእምነቴ ይሆናል የፉክክር አገር የሩጫ ሀገር ነው ምርጫ ላይ ግን መጠንቀቅ ያለበት አይነት ሀገር በትክክል አሁን ያገራችንና የዚህን እየለያየን ነው አሁን እዛ በፍቅር በልብ ነው የሚኖረው ኢትዮጵያ እዚህ ደግሞ በጭንቅላት ነው የሚኖረው ይባላል ማያ ማለት ምንድነው እዛ በቃ ሁሉ ነገር አገርህ ነው እዛ ስትሆን ራሱ ሴፍ የመሆን ነገር ይሰማሃል በትክክል እዚህ ደግሞ ስትሆን በየአቅጣጫው ስትሄድ ከየት ነው የመጣው የሚለውን ጥያቄ አለ ከዛ አንፃር የኮንትራት ኑሮ አይነት ስሜት አለው ይሄኛው እስኪ ቫኬሽን እንደ ቫኬሽን ለኔ ቫኬሽን ነው ብዬ ነው ማሰብ ቢኮዝ ማረፊያችን አገራችን ነች እስኪ ምናልባት በጣም ናፍቃህ ብዬ አስባለሁ ኢትዮጵያው ምን ናፈቃል የኔነት አገር ላይ ስትሆን እኔ ረፍ በቃ ግራም ቀኝም ሰላም ረፍት አለው ገባ ይሄኛው ግን የኔነት ይል ያንተነት የለው ይሄም ሌላ ሰው ነው ይሄም ሌላ ሰው ነው እዛም ጋር ሌላ ነው ስለዚህ አገር ላይ ሰላማዊ ረፍት ምንም ይሁን ምንም ይኖራል እጃ ላይ የውትም ግን ይሄ አለ ረፍት እዚህ ጋር ግን
بس قاعد تدلب على تاج على إقonomين ورالي فلك كون بفلك وجزية تادر قال كل بوست رفتيلهم جست يمر رقاقات يمعرف نجاري اللي يعني نجارنا ما سازن رفت قال اللي دمو بنفس وست قوم بله ينبرك بيت الله مع السب جزية نورهم على تنو دروت كن دروت كن من البطعون يا إيوه ال يكيب عليه لو تادنا كيوتش إندو يت بوتا نافكة في بوتا اللي جمرس كيون عدي سو جبه عدي سو جبه عدي سو عدي سو جبه بتعم ودو بتعم تروز بتعم غوري بيتوش بتعم بتعم فكر بمرك عتي شيء نوع ست وتع سلام جبا سلام تملس يلو هال بزوت رو ترو ناتو شايو بزوت رو قادني وش وندمو شايو هالشو أكوابي نو نبت أمنا موتو. إن كسوس. إيجو بحاس. باتكال. إيجو بحاس فا. أنتم كذي كينياو هي كينياو ملاو يللم. كلهم إيجو بحاس. كروم هزبم. دام ملكة كاتاچ. لاني أم ملكة كاس. إيجو بحاس. كروم هزب. دينك هزب. دغ هزب. أستواي. فري أجزاء بيريالو. من ملشوني مياك. አሁን በአዲስ አልበም ብትመጣ ነው አይደል? አልበም መቼ እንደሚወጣ ታውቃለህ? ከእግዚአብሔር ጋር በኢትዮጵያ አዲስ አመት አስበናል። ከእግዚአብሔር ጋር አሁን ደም ያው ስቱዲዮ ውስጥ የገባ እየሰራ ነው። አዎ 5 6 ቀን ስቱዲዮ ውስጥ ነን ያለ ነው አንላያይም። ሁለት ቀን ያው ስራ ስላለኝ እመለሳለሁ ልጆቼን አንዳንድ ነገር ለማየት ሆናል ወደ ቤት እመለሳለሁ ከዛ ባሻገር ግን ስቱዲዮ ውስጥ ነን ያለነው ስቱዲዮ ውስጥ በቃ መሽ ይላል ስቱዲዮ በቃ እዛው ነው ምንበላው እዛው ነው ምንጠጣው እዛው ነው ምንተኛው እዛው ነው ስራችን በአዲስ አልበም ውስጥ እነማን ነው ማይሳተፋሉ በአዲስ አልበማችን ውስጥ በመጀመሪያ ስራውን የሚያዘጋጀው ሄኖክ ይባላል ጆጆ ስቱዲዮ ውስጥ ነው እየሰራን ያለነው ሙዚቃውን አሬንጅ የሚያደርገው ኤድዋርዶ ይባላል ከአበሻ ነው ኤድዋርዶ የፈረንጅ ነው ጣሊያን ጨምራለበት የኛው ሆኖ ጣሊያን የኛው እዛ አደገ ዲያቆን ነው እንደውም አንዳንዴ ዲያቆን ይመስለኛል ከልቤ ነው ነገረ ስራውን ስታይ ቆዳው ቀለሙ ካለው ነው በስተቀር የኛ ሀገር ዲያቆና በጣም እኔ ማው ድቆና አለችብኝ እኔ እንደውም አሁን ተዚያሪ ለካ ጃኖ ባንድ ውስጥ ሙዚቀኛ ነበር ይደረጋው አዎ ፈረንጅ የሚመስለው ልጅ ቃላ ያለው ልጅ ማለት ነው እሱና ሙዚቃን የሚያቀናብረው ሙዚቃ የሚያቀናብረው ማለት ነው ይልማ ገብረአብ ግጥም አለ በዜማ ይስማለም በርጋ ክሩም ድንቅ ደራሲ አለ ሞገስ ተካ ክሩም ድንቅ ልጅ አለ ይልማ ገብረአብ ግጥም አለ እና አበው ብርሃኔም አሁን ልኮልኛል አዳዲስ ዜማዎች እነዚህ ሰዎች አሉ እኔም አለው ሌላ እንግዲህ ከሙዚቀኛ አኳያ ከድ ሰላም ሲዩም የሮሃ ባንድ ሱ አብሮን ጆይን ያደርጋል በዚህ ስለዚህ የሙሉ ባንድ ስሜት ማለት የሙሉ ባንድ ስሜት ለማምጣት ይሄድ ነው እኔ እንደው ምን መሰል ባለው አሁን ያወጣው የሰውጥዋል በሚስተመለከተው የድምጽ ኳሊቲ ያ ዘመን የካሴት ዘመን ነበር ትዝካለ እና አሁን ላለው ትውልድ ንዛን ዘፈኖች አሁን በሚዲያ ደረጃ ለማጫወት ራሱ የሳውንድ ኳሊቲው ይዛል እና በዚህ ዘመን ንዛን አሪፍ ዘፈኖች ሰው በሲዲ ኳሊቲ እንዲያገኝ ምንም ታደርገው ጥረት የለም በሐሳብ ደረጃ ያዝነው ሁለቱንም በሲዲ ሰርተን ሁለቱን አዲሱንም የበፊቱንም አድርገን እንደ ገጻ በረከትም ላለፉት ጊዜ አብረውኝ ላሳለፉ አድናቂዎቼ በእውነት እጅግ ልቤን ከሚነካው አድናቂዎቼ ናቸው ባገኙኝ ቁጥር ታላቅ አክብሮትና የት ላይ ነህ አቤ ምን ያደረክ ነው እንፈልጋለን ይሉኛልና ምስጋናም እጅግ አመሰግናለሁ ምንም ልላልችን ግን በስራዬ ተመልሼ መጥቼ እንደማገኛቸው ተስፋ አደርጋለሁ ለሀገሬም ከበቃው እንዴ ነው ኢትዮጵያ የሚሄድ ነገር የለም አሁን ወረቀቱ አስተላልፈው ሁሌ በማን ያለቀም አላለቀ እህሏ ከተቆረጠ ምንም የመቀበል ዝግጁ ነኝ ብቻ እህሏ ይፍቀድ ነው ወረቀቱ ምኖርኩ 40 አመት ቁጭ ይላል እኮ ሰው ገብቷል ወረቀቱ እህሏ ከሌለ ቢሰጡም መሄድ ከሌለ በለበም አትሄድም
لا هولي هاجري لا من أمي هون من عدتي نتلازم على كهلا آه عندي من هو حساب وين نتلازم هو حساب جدي هو للزيلين عون يا صحفي إيشين كون بر مجب عنقت مجبين عارم يبان يني من اللي بل يبقر مجب على بلات من بتشا بيجي إيشي عشان سلهم جدي على جي مززو أجرين أجرين مالت جمرة بميل مالت لما سات فلك يا رجل ممكن إسكزاري سايلو نورو لمن بزي ساعات كنا مدته للسل مالتنا حسابو يقعدين يجينو نزيه عوني الكو مالتنا هنو كنا يا إدواردو حسابنو نسودم ويانن يا در رقبت مكنيات جس برو يكفت كذابو على هلو منقر على استوديو عجين استم ملكة أمريكا أست كمية درجات سوفت ويروج. تروي تبالو تنو يازجع جنالا نا بنزاي يسر إيه هولو نجارالا. غوبز اللي جوتشنا جبونا تنو منك. إيه هولو نجارالا سلسلة من دنا ما سرام. ودا يوتيوب لاي سيلا كوت يمجع رشان كليك سيادر كنا ما. بقى له هو تهيدا بقى إيه نال كواجب. الناس أورا ديسايد هادلكو أو توت مالت. حسابو أجرين أفرين. هاجري سلا هاجري فكر نو هاجرين يا هاجرين نافكوت نو يزيمو دراسي يسمالن برغان يغتمو صافي يسمالن برغان አልጨረሰውም ኢቭን ገባ ግን ካለን የሥራው የመውጣት ጉጉት አንጻር ልጆቹ ካላቸው ጉጉትና ሥራው እንዲጀመር ምን የትኛው ነው መሆን ያለበት ሲባል ሀገሬ ነው የመዘዙት ማለት ነው ስለዚህ አሁን ሙዚክ ቪዲዮም አልተሰራለትም ግን አልተሰራ በፎቶ ተቀነባብሯል እሱን እንገባበዝና ከዛ ደግሞ የመጨረሻ አጭር ቆይታ ይኖርናል ብዬ ተስፋ አደርጋለሁ ከዜማ ግብዣው በኋላ ያበበ ተካ አዲስ ነጠላ ዜማ ነው እሱን ተጋበዙ አብየ ቸርስ እስኪ ነው እሺ ለሙቀት እንመለሳለን ጎበዝ Afer mereto mina afikenyal kera gerbu mikru ikedenyal ina afikenyal pechastenyal eh hagere nagere nidenyal anche fikir kadam anche ubetre ina afikenjeme kanchi kamadere እንግዲህ ያበበ ተካን አዲስ ነጠላ ዜማ እንዴት ነው ወደዳችሁለት ሙሉ እየመጣ ነው ለአዲስ አመት አብየም እዚያ ጠገብ ያለ አብዬ ያው እንግዲህ ውድ ጊዜን ሰውተ ማም ዲልባችንን ስለምናወራ በጣም ደስ ብሎኛል ታንኪ እኔም ደስ ብሎኛል ባውነት ከዛ እዚ ድረስ መጣ አሁን ብቻ አይደለም 8 አመታት ያው ዛሬ ነገ በሚል እንደው ስለኛለሁ አብየ ረ እንደው ሰው ይጠይቀኛል ስለ ግድ የለም
سرا لسرا تلين يعني بكناتو ما لسرا ممتعتو نم مالدق فو ترى هون سووم سيت أيقف يهون عندنا قريزة ممتعت مشاعر مسرات ما صيت مشاعر لب كذا نصار نقدر عدي سؤال بمية درس أصلونا لزانة طب كوينه لزانة عندو بمشاعر شاب ويا تاشنا عندنا نقول كلنا سابيينه كسرا قابت تجنانية أبي قديه ب أتقب كسرا متبلاي أبرا سرت على كنا هبست بتعم تاك حالك أبي إني تقول شو عليش هالقوات نا أبي عليك بكسل أبي تكاساس مجمع مريم مت قالين كسرة بفيت المسارات بوشابنك هههههههه إيشي ونتنو لكنو ما تقول أربعة سجى بعليك كل جزيك أدمونه ميمت أو جامبون سايكرنو ميولو قلو سدت زنت على سونو يبزي لا يدر أدر من الصوم تلونا الصوم تجلسنو لا سيرة لك صدر سيالك اللي كانوا اللي ما كان يوالج من ده وصل أربعة متاو أربعة أربعة اللي مسروا أربعة أربعة يا درب إنتي لما مسروا أسكي لا يوش لا أيشو أسكي right ساعات ساعات اللي يقول كان yes sir إيه سيبقى بقى بقى ابي دنانا الله ارجعتك افلك انجدي تي هي اسر بيتو لمده نو ابي اهو الزام طواطات اندزي نبر بطام لمني تقم الله هون اسو ماتام تنفاش لزف سونتن سبسب بتادرغالا تنفاش تيزالا نقات واو اني بطام يجي تريمين اسكي عارف بقول ان ايه ايه كله نو مالت نو ابي كله كل جزي اه كانم ساعات ما يوسنوا اسكي انت ሁለት تتلني ابكي انت لا سراه انا يدكمنال انت بتام كو كونبر لا اغرين اندكنا ورتا تشارك واو لسن تا لمن هل جزي هنا ونسرع على طوطوط سربي كجباو بكيزي جمرو مالت بمسارته ادمي بقفا قطر انديو بقلالو بيلد متادرقو ايهونو مكنياتهم ادمي يوسنو ادمي يوسنو لنا جن اهم باللوبت ادمي بطام طرو حبي بزو كمسرات سنت عامت 46 منم بات يلو منم بقى راس جانواري 6 1968 مالت 46 እናሁን ላለህበት ለ46 40 መከራል በቀን ነው የምትለው አንተ እቺ ፖሻፓ ከ40 በላይ 40 በላይ 40 እንደምሰራው ነው በቀን ስንት ትሰራለህ እንዳገኝ እንደ እንደ በመጀመሪያ ማስል አንድ የመስራት ስትጀምር ይጠይቃል አሁንም አሁን እቺ የመጀመሪያው ፖሻፕ ነች ወሳኝ ነው እሷን ከሰራው ባገኘው አጋጣሚ ሁሉ ሙሉ ቀን ልትሰራ ትችላለህ ግን ብዙ በመስራት ሰውነትን ቢልድ አታደርግም ሌላው በስታንሳበት ያለችኝ እናንተ የምትሰሩት የምሽት መዝናኛ ቦታ እንደመሆኑ መጠን ከመጠጥ ጋር በተገናኘ ትንሽ አንድ ሰው መጠጥ አይስማማው ይመስለኛል እና እንደውም አንድ አድናቂው በጣም አላዘፈናል አለችኝ እና መጥቶ ጠየቀኛለች ህብስት ብሎ ጠራኝ አቤት ስለው አንዳንድ አድናቂዎቻችን ቦክሰኛ እንደሆነን አያቁም እንዴ ብሎ ጠየቀኝ አለችና አንዳንዴ ከመስመር የሚያልፍ ነገር ሲያጋጥም እንዴት ነው ትሪት የምታደርገው እንዴት ነው ነገሮችን የምታጫጭለው አቅም ሊኖር ይችላል ለሁሉም አቅም አለኝ ማለት ሳይሆን ግን አቅም የሚኖር ሰዎች ሊኖር ይችላል ግን ያንን አቅምህን በፍቅር ነው የምትቀየረው አሁን ሳይ የስፖርታዊ ነገርን ሳይው እንዴት ነው አሁን ወቅቱ የስፖርት ይመስለኛል ያለም ዋንጫ አለ ያለም ዋንጫ እግር ኳስ ተከታተላለ ተወዳለ ደስ ይለኛል ሊብዬ ባለለም ጓደኞቼ በጣም ይወዳል እኔ ባስኬትቦል ነው የምወደው ትጫወታለህ አንተ እሞክራለሁ እሱም እስር ቤት ነው የለመድከው አዎ በነገራችን ላይ እስር ቤት ብዙ መማር የምትችላቸው ብዙ ነገሮች አሉ ከተማርከው ነገር አንዱ ባስኬትቦል ባስኬትቦል ስፖርት ህብረት አንድነት ሰላም ሪስፔክት ሰርበባበር መከባበር ከሌለ ዛሬ ያላከበርከው ነገ በተኛበት ይገላል መከባበር አንድ ቁልፍ እሱ ነው
because منم ميلوما منم منم ميل كسبتها كونا يتتعلى سونو الزاوستالو يتتعلى سو بدولي ميبلا بدولي ميلبس منام جبا يراس منم نجاريل سلزي أنا لام تبع مسات كبرنو ميمنورن تجمع تلابسه نوركم كبر ستجمع بتلامي شو respect عندي كونا respect على هيكن هبرت النجار عندك جا بلو إيه جا إيه كنا شو صار كونو مالت راح أول مسالي قدم ده نجار كن يلت عبي كطلعت جمروس كمات يال لو نجار يلت ولو يجلس بيبان اسكي نجار يعني اسكي أنت life style نديت نور الناس life عنو عنوار زي بجمرة لجاس عدقي لجو تيم بما صادق نو بزون هيوتيني ين يعلم غزي لال سرا يشالكوبت لك سرا سرچ استوديو سغبا عندو تولدالچ كذا قتلو دغمو سوان دغمو لك ودا تمرتيت كلاكو بالا دغمو هاونم دغمو يولدال لا قال لجو بما صادق سكاون الله مالت يمجمر ليلو موسيقى نو كده ياو ما تاو موسيقى تو طال كان كان بتغنيو اغاطامي كغوادنيوچي غار موسيقى انسرالن بتلي اسمالنبرغا بزو زمان ابرن موسيقى يسران يكوين سوچ بالچو كفتت ياو بالچو كفتت نغنانيال كذا روج عال متتاقو مال التتام الفو الفو لاو دامت ياو لتشيرس بملكيو منامن تارغال كغوادنيوچي غا ستون دغمو لتوسنه لتتا بيكن انت متت بمجمريا درجه ከልጅነት የምጀምሮ መጠጥ አልወድም ለንደን ውስጥ ሄጄ ነው መጠጥ የጠጣሁት ለንደን ነው ለንደን ያው ብርዱ ምናምኑ የግዴታ አስጠጣል ጓደኞቼ ደግሞ ይቆዩበት ስለሆነ የግዴታ መመሳሰል አለ ባሊያ በረንዳ ላይ መጠበቃለሁ ጫጫ ጣጣው እስኪጨርስ ይመስለኛል አሁን ባለቤትን ባጣበት ምን ተስፋ ስትቆርጥ ብዙ ነገር ሲጋራ እንደምታጭስ አቃለኝ ባጭስ ብዙ እነዛ ሁሉ ቆሞ አለ አያሉም አሁን ምንም ነገር አዎ በውሃ ነው የሚዘፈነው ዋው በዛ ጊዜ በነበረው ግን መፍረድ አትችልም ያው ሰው ሲጨስ ያጨሳል በያስባለሁ ያ ነው በዛ ነው በራጨሴ ነበረው አሁን ሙሉ ለሙሉ ሲጋራው ቀርቷል የበጠጡ ነገር ቀርቷል ብዙ ነገሮች እነዚህ በፊት መጥፎ ነገር ውስጥ የሚከቱ ነገሮች ሁሉ እና ይመስለኛል እንግዲህ የላይፍ ስታይል ለውጥ አድርጋል ወደ ስፖርቱ የመጣጋት ከዛ ወጭ ትርፍ ሰዓት ሲኖር ከልጆች ጋር የመዝናና ትክክል እና ሙዚቃ ስራ አምኖ መዝናኛ አምኖ በትክክል እንደምትነግረኝ ከሆነ ስለዚህ አሁን አዲስ አልበም እየተጠናቀቀ ነው ለመላው አድናቂዎች ምትላቸው ነገር ልቀበልህና እንሰነባበት ያዘን እንሰነባበት ብዙ የልቤን አወራ ነበር ግን ሰዓቱ ያዘኝ አይ ሰዓት ምንም አይደለም ልክ ነው በመጀመሪያ እስካሁን በትግስት በፍቅር በአክብሮት ለጠበቁኝ ሁሉ ለሚያቆኝም ለማያቆኝም ሳቆ የሚያቆሃሉ ለምሳሌ በስራ ያቆሃል ግን ባንተነት አቆ ቀርቦም ማላየም ለነሱ ሁሉ በትግስት ስለጠበቁኝ ታላቅ ፍቅርና አክብሮት እግዚአብሔር ደግሞ ብሎት የልባቸውን የሚያደርስ ደስ የሚል ስራ እንድሰራ ምኞቴ ነው እነሱንም በጸጋ በሰላም እንዲያኖርልኝ እግዚአብሔርን ለምናለሁ እና ወዳቸዋለሁ በጣም እኛም እንግዲህ ለመላው አድናቂዎቼ በአዲስ አልበም መጥተ ጥሩ ስራ የዘመተ እንደምታስደስታቸው ተስፋ እናደርጋለን አበበ ተካ እንግዲህ ስፔሻል ወይም ደግሞ ልዩ ሆኖ በሰይፉ በኤቢኤስ ከአሜሪካን በተቀረጸው ፕሮግራም ላይ እንግዳ ሆኖ ከኛም ጋር ቆይታ ስላደረገ ከልብ ነው በተመልካቾች ስም ማመሰግነው ኑርልኝ እድሜ ከጤንነት ጋር ከስኬት ጋር መኛል አብይ respect